የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየኔ። መንግስት መሰረታዊ የምግብ ፍጆታ ምርቶችን በፍራንኮ ቫሉታ ከውጭ ሀገር እንዲገቡ ያስተላለፈው ውሳኔ በአግባቡ እንዲተገበር በቂ ዝግጅት ማድረጉን የጉምሩክ ኮሚሽን አስታውቋል። የአዲስ አበባ ንግድ ቢሮ ምርቶቹ በአግባቡ ህብረተሰቡ ጋር እንዲደርሱ ጥብቅ ቁጥጥር እንደሚደረግ አስታውቋል። መሐመድ ራመቱ። የዋጋ ንረትን ለማቃለል መንግስት ከዚህ ቀደም ከሚያከናውናቸው ጥረቶች በተጨማሪ ሰሞኑን የውጭ ምንዛሬ ፈቃድ ሳያስፈልግ መሰረታዊ ምግብ ሸቀጦች በፍራንኮ ቫሉታ ወደ ሀገር ውስጥ እንዲገቡ ወስኗል። ኢቲቪ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች መንግስት በገንዘብ ሚኒስቴር በኩል የወሰነው የፍራንኮ ቫሉታ ፈቃድ እየጨመረ የመጣውን የዋጋ ንረትና የኑሮ ውድነትን ለማረጋጋት እንደሚያግዝ ተናግረዋል። ይህ መንግስት በማሰቡ እናመሰግነዋለን። ለእኛ በጣም በተለይ ለድሃው ቤተሰብ በጣም መልካም ድርጊት ነው የተደረገው። ውድድር ይኖራል፣ የመርከስ ሁኔታም ይኖራል። ህዝቡም ማግኘት ይችላል፣ ድሃውም ማግኘት ይችላል፣ መጠቀም ይችላል። መንግስት ከተቆጣጠረ ካልተቆጣጠረ አይቻልም። ተቆጣጥሮ ነጋዴ ሲሸጥም ሲገዛም ቁጥጥር ቢያኖር ይቻላል። ቁጥጥር ከሌለማ ወደዛ እየበቃ ጨመሩ ይሄዳል። የፍራንኮ ቫሉታ ውሳኔው በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የውጭ ምንዛሬ ፈቃድ ሳያስፈልጋቸው የስንዴ፣ የስኳር ዘይት፣ የህጻናት ዱቄት ወተትና የሩዝ ምርቶችን ወደ ሀገር ውስጥ እንዲያስገቡና ዋጋ ለማረጋጋት ታስቦ እንደሆነ የኢትዮጵያ ጉምሩክ ኮሚሽን የህግ ተገዥነት ዘርፍ ምክትል ኮሚሽነር ሙልጌታ በየነ ገልጸዋል። ከውሳኔው በኋላ በርካታ ዜጎች በዚህ እድል ተሳታፊ ለመሆን ለጉምሩክ ኮሚሽን ሪፖርት ማድረግ መጀመራቸውንና በተለያዩ አካባቢዎች ተደብቀው የተከማቹ ዘይቶች ለገበያ መውጣት መጀመራቸውም ተገልጿል። የፍራንኮ ቫሉታ ውሳኔ አተገባበሩን በተመለከተ ጉምሩክ ኮሚሽን የተለያዩ ዝግጅቶችን ማከናወኑን ምክትል ኮሚሽነሩ አስረድተዋል። በጉምሩክ በኩል ያለውን ጉምሩክ በቂ ዝግጅት አድርገናል፣ በቂ ኦሪንቴሽን ሰጥተናል። በዚያ መንገድ የምንቆጣጠራቸው ይሆናል ማለት ነው። ለአስመጪዎችም የተለየ ቢሮክራሲ እንዳይፈጠር አሰራር አብጅተናል ማለት ነው። በውጭ ሀገር ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አሁን ላይ የተፈቀደው የውጭ ምንዛሬ ፈቃድ ሳያስፈልግ በራሳቸው የምንዛሬ ምንጭ መሰረታዊ ሸቀጦችን የማስገባት ውሳኔው በሀገር ውስጥ ለሚገኙ አስመጪዎች ሌላ እድል የሚፈጥር እንደሆነ የኢትዮጵያ ጉምሩክ ኮሚሽን የህግ ተገዥነት ዘርፍ ምክትል ኮሚሽነር ሙልጌታ በየነ ተናግረዋል። የሀገራችን አስመጪዎች እንደተለመደው ከባንኮች እያስፈቀዱ እነዚህን የመሰረታዊ የምግብ ሸቀጦችን የማስገባታቸው ሂደት ተጠናክሮ የሚቀጥል ይሆናል ማለት ነው። ይልቁኑ ለእነሱም እድል የፈጠረው የውጭ ሀገር የውጭ ምንዛሪ ምንጭ እያላቸው ይሄ ባለመፈቀዱ ምክንያት ከነሱ ጋር ባንክ ላይ ይሰለፉ የነበሩ የውጭ ሀገር መኖሪያ ፈቃድ ያላቸው ኢትዮጵያውያንና ትውልድ ኢትዮጵያውያን ስለዚህ ከባንክ ሰልፉ ላይ ወጥተው የራሳቸውን ሀርድ ከረንሲ የራሳቸውን የውጭ ምንዛሬ ሲጠቀሙ፣ ሀገር ውስጥ ያሉ አስመጪዎች ደግሞ በሰፊው የውጭ ምንዛሪ ከባንኮቻችን እንዲያገኙ እድል የሚፈጥር ስለሆነ በቀረጥና ታክስ አሰላል ደግሞ የተለየ ነገርና ወይ ልዩነት የሚፈጠርበት ሁኔታ የሌለ በመሆኑ የውድድርም ችግር አይኖርም፣ የተሳትፎም ችግር አይኖርም። የበለጠ ተጠናክረው እንዲቀጥሉ የሚያግዝ ነው። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አደም ኑሪ በበኩላቸው በፍራንኮ ቫሉታ የሚገቡ መሰረታዊ ምግብ ሸቀጦችን ስርጭት ለመከታተልና ለመቆጣጠር ዝግጅት መጠናቀቁን ገልጸዋል። የእኛን የቁጥጥር ፓርት እንዴት ነው ያደረግነው? በሁለት መንገድ ነው ተግባብተን እየሰራን ያለው። አንደኛው በመደበኛ አግባብ ከወረዳ እስከ ክፍለ ከተማ ድረስ በጸጥታ ተቋማት እና ጸጥታ ተቋማት ማለት ፖሊስ፣ የሰላምና ጸጥታ፣ ደንብ ማስከበር ያለበት እንዲሁም ንግድ ገቢዎች ያለንበት በጋራ አንድ ግብረ ኃይል አቋቁመን ይሄ በየጊዜው ያሉ ወደ 3000 የሚጠጉ መጋዘን አለ ከተማ ውስጥ እንዳይከዘን ወደ ገበያ እንዲወጣ ቶሎ ቶሎ ወደ ገበያ እንዲወጣ የመጣው ወደ ሀገር ውስጥ የመጣው በዚህ መንገድ ቁጥጥር እንዲደረግ ተግባብተን እየሰራን ነው። የፍራንኮ ቫሉታ ውሳኔው የታለመለትን ግብ እንዲመታ ባለድርሻ አካላትና ህብረተሰቡ ብልሹ አሰራሮችን ከመታገልና ከማጋለጥ አኳያ የበኩላቸውን መወጣት እንደሚጠበቅባቸውም ተጠቁሟል። በድሬዳዋ ከተማ የሚስተዋለውን ከፍተኛ የሆነ የሲሚንቶ ዋጋ ንረት ለመቆጣጠር እየሰራ እንደሚገኝ የድሬዳዋ አስተዳደር አስታወቀም። በድሬዳዋ አስተዳደር የሲሚንቶ ዋጋ ከፍተኛ የሆነ ጭማሪ ከማሳየቱ ጋር ተያይዞ ችግሩን ለመፍታት የአስተዳደሩ ከፍተኛ የስራ ኃላፊዎችና የኢስት አፍሪካን ሆልዲንግስ አመራሮች ውይይት በማድረግ የምርቱ አቅርቦት ችግርን ለመቅረፍ የጋራ ስምምነት ተደርጓል። ናሽናል ሲሚንቶ አክሲዮን ማህበር በቂ የማምረት አቅም ቢኖረውም በገበያው ያለው ዋጋ ተመጣጣኝ መሆን አልቻለም ተብሏል። በዚህም በህብረተሰቡ ላይ ችግር ከመፍጠሩ በተጨማሪ አንዳንድ ፕሮጀክቶች እንዲዘገዩ ማድረጉን የገለጹት የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር የሲሚንቶ አቅርቦቱና ዋጋውን ለማስተካከል ትኩረት ተሰጥቶ እንደሚሰራ ተናግረዋል። ከተማው አስተዳደር
የኑሮ ውድነትን ለማረጋጋት በሌሎች ዘርፎች እየሰራ ብንሆንም ትልቁ ነገር ደግሞ ግን ኢንዱስትሪውን ሊያሻግር የሚችለው የስራ እድል ሊፈጥር የሚችለው እና በተለይ የቀን ሰራተኞች በግንበኝነትም በተለያዩ በግንባታ ስራዎች ዘርፍ ላይ ተሰማርቶ ኑሯቸውን መለወስ ስላለባቸው አብዛኛው ግንባታዎች የቆሙበትም ስላለ የእነሱ ውሳኔ የመጡበትም መልካም በጎ ምሳብም ስለሆነ አመሰግናለሁ። የድሬዳዋ አስተዳደር የመንግስት ኮሙኒኬሽን ጉዳዮች ቢሮ እንደዘገበው ናሽናል ሲሚንቶ ፋብሪካ በቀን ከ3000 ቶን በላይ ሲሚንቶ እያመረተ ይገኛል። ምርቱንም በቀጥታ በድሬዳዋ አስተዳደር ለተደራጁ 200 የሲሚንቶ ችርቻሮ ሻጮች በ470 ብር እንዲያስረክብና እነሱም ኩንታሉን ሲሚንቶ በ530 ብር እንዲሸጡ ለማድረግ ከስምምነት ላይ ተደርሷል። የኢስት አፍሪካን ሆልዲንግስ አክሲዮን ማህበር የቦርድ አመራር የሆኑት አቶ ፍጹም ንጉሴ ከፋብሪካው የሚወጣውን ሲሚንቶ ቀጥታ ለተጠቃሚው ለማድረስም እንደሚሰራ ነው የተናገሩት። አሁን ላይ እንደሚታየው በፋብሪካ ዋጋ መካከለና በመሸጫ ዋጋ መካከል በጣም እጅግ የተጋነነ ገንዘብ በመሃል አለ። ፋብሪካው የሚሸጠው 440 ብር ነው። ገበያ ላይ ዛሬ ብትሄዱ የፋብሪካው በር ላይ የሚሸጠው መሸጫ ዋጋ 700 ብርና ከዛ በላይ። ይሄንን ለማስቀረት ኩባንያው ለሰከንደሪ ማርኬት ብቻ በሚል ያቋቋመው የኢስት አፍሪካን ትሬዲንግ ሃውስ የሚባል የዲስትሪቢዩተር አለ። ስለዚህ ከኢስት አፍሪካ ትሬዲንግ ሃውስ ከናሽናል ሲሚንቶ ቀጥታ ምርቱን ይቀበላል። ምርቱን ከተቀበለ በኋላ በንግድና ኢንዱስትሪ ቢሮ የተዘጋጁ ሬጅስተር የተደረጉ 200 የሚያክሉ ሪቴይለሮች ይኖራሉ። እነዚህ 200 ሪቴይለሮች ቀጥታ ለተጠቃሚው ለማድረስ ውል የሚገቡና ግዴታ የሚገቡ ናቸው። እነዚህ ሪቴይለሮች በመስፈርት ነው የሚመለመሉት፣ የሚመረጡት የሚቆጣጠራቸው የንግድ ቢሮ ነው። ተመልካቾች ለሰዓቱ የነበሩን የቢዝነስ ዘገባዎች በስተጠናቀዋል። ሆናቸው ታየ ነበርኩ።